እንደምናችሁ ዛሬም ዘና ነኝ የመጣሁት ዛሬ ደግሞ በአዳልት ትራይሲክሊን ላሳያችሁ ነው የመጣሁት በጣም ሞዳት ባይክ ናት ሳይክል መንዳት አልችልም ነበር ባለቤቴ በሁለት ዊል ያለው ሲገዛልኝ አንገቴን ቆረጠኝ እንጂ አልወጣበትም ብዬ ኤምቢቢኤ ኤኒዌይስ ያ ይሄ ሶስት ዊል ለመንዳት ለማይችሉ ሰዎች ለትልልቅ ሰዎች ምናምን ነገር ላይክ ለእናቶች ምናምን በጣም የሚመች ባይክ ነውና እሱን ላሳያችሁ ነው የመጣሁት እኔ እንደነገርኳችሁ ከተፈጠርኩኝ ባይክ ነድቼ አላውቅም እህቶቼ ያዋሳ ልጆኜ ባይክ መንዳት አልችል ዋና መዋኘት አልችል ኤኒዌይስ እህቶቼ ግን በጣም ጎበዞች ናቸው ምናምን ነገር አገር ቤት ማለት ነው ኤኒዌይስ እህቴም ስትስቅብኝ ነበር ይሄማ ከቨር ብቻ ነው የሚያስፈልገው እንጂ ባጃጅ መሆን ይችላል ምናምን ብላ ስትስቅብኝ ነበር እና እኔ ግን ደስ ብሎኛል ለምን ከቤተሰቦቼ ጋር ባይክ መንዳት መውጣት እችላለሁ ከአሁን በኋላ ሰው ፓርክ ምናምን ነገር ድሮ ሲሄዱ ትተውኝ ነበር የሚሄዱት አሁን ትተውኛ አይሄዱም ኤኒዌይስ ያ ትወዱታላችሁ ብዬ አስባለሁኝ መግዛት የምትፈልጉም ካላችሁ ኮመንት አድርጉልኝ የት እንደሚገኝ ወይም ሊንኩን እልክላችኋለሁኝ ኤኒዌይስ ያ ደህና ሁኑልኝ ሁላችሁንም ወዳችኋለሁኝ ጌታ ኢየሱስ ክርስቶስ ይባርካችሁ ባይ ባይ እና አንድ ነገር መናገር የረሳሁት ነገር አለ ይሄ ባይክ የግዴታ አትወድቁበትም ብትሞት እንኳን አትወድቁበትም አንዴ ከወጣችሁበት ሌፍት ወደ ግራ የሻርፕ ግራ ከታጠፋችሁ እና በጣም በሃይ ስፒድ ከመጣችሁ እና ምናምን ነው እንጂ መውደቅ የሚቻለው እና ይሄን ያህል ምንም ነገር አክሲደንት የሚፈጥር ባይክ አይደለም እና ያ ላይክ እናቶች ይወዱታል ብዬ አስባለሁኝ አይ ሆፕ አይ ላቭ ዩ ጋይስ ባይ ባይ